ወደ ኢትዮጵያ ስመጣ 2015 ላይ ስመጣ ይዣት የመጣት ብር ነበረች እንደ ተማሪ እንደንትም ሰብስቤ እንትን ለማድረግ እና የያን ብር ስራ ሳልሰራበት የሆነ ቦታ ሲሄድ እች ስሞክር ያገንዘብ አለቀ ስለዚህ ካፒታል ሬዝ ማድረግ እንዳለብኝ አወቅኩኝ እና ወደ 35 ሚሊዮን ዶላር ለአሪፍ ቤ ሬዝ አድርገናል ማለት ነው ግን ዙም ላይ ኖር ለማውን ብልል ኢንቨስት ባያደረግ የሆነ ሰው ሊያቅ ይችላል ወይ ባይሆን መንግስት የሆነ ሰው ሊያቅ ይችላል ሁሉም ሰው የራሱ የሆነ ኔትወርክ አለው ስለዚህ ከዛ ኔትወርክ ምን ልጠቀም የሚለው ነገር ነው ማሰብ ያለብን ና ሁልጊዜ ሰውን ስንተዋወቅ እንደ ኦፖርቹኒቲ መሆን አለበት ሁ እንደ ኢንተርኔት ካምፓኒ እንደ ቴክ ካምፓኒ ሬጅስተር የተደረገዋል ኢትዮጵያ ኢንተርኔት ብለ ማጀመር ኮምፒውተር ቤት ነው የምከፍተው ኢንተርኔት ለማስጠቀም ያ ራሱ ሌላ ስድስት ወር ፈጅ ሶፍትዌር ብልጸጋ ብለን ማበልጸግ ብለን ላይሰንስ አወጣ ከዛ ልክ ስንከፍት ሰርቪስ መጥጧና ቢሮችን ታሸጋ ያስንል ህግ ወጥ ታስ ከፍሎ ይህና ኤምፕሎመንት ለአርባ ሰው ወፈጥ እንዴት ነው ህግ ወጥ የምትሉ ህገወጥ ናቸው ላይሰንስ የላቸው እሺ ምን እናወጣ አናቀፉና ሚሊዮን ብር

እኔ ፕላን ቤ ለኝ ግን በፕላኔ ውስጥ በፕላን ኤ ውስጥ ኤ ቢ ሲ ዲ አለኝ ያ የሚሄደበት አፕሮቾች እንዴት ናቸው ለምሳሌ አንተ የኔ ፕላን ኤ ሬስቶራንት መክፈት ነው ፕላን ቢ ደግሞ ክለብ መክፈት ሊሆን ይችላል ግን ነው ሬስቶራንት ነው አይደለ በጣም ጎበዝ ሽሮ ሰሪነኝ ብልና ያን ሽሮ ለከስተምሩ አቀረብኩለት ከስተምሩ የፈለገው ግን ቂጣ ነው ዘን ሽሮ መልስና ቄጦ ያቀርብለታለሁ ማለት ነው ስለዚህ ን ፕላን ኤ ውስጥ ፕላን ኤ ቢሲ አለ ማለት ነው የሆነ ሰው የሆን ነገርን ለምሳሌ ኢትዮጵያ ውስጥ ለምሳሌ ካልቻለ ስልክን ነው ማያነሰው እንጂ ቢሞት አልቻልኩም አይለ እኔ ካፉ አልቻልኩም የምትለው ቃል እስክትወጣ ድረስ አለቀ ስልኬን ባታነሳ ቤት መጣለሁ አሁን ለምሳሌ ሰዎች አይዲያን ለሰው ሼር አታርግ ትሰረቃለሁ ስለሱ እንዲሁም እናነሳለን ደግመን ዛሬ ይባላል እኔ መጥቼ ጥጋቡ እንትን ልሰራ ነው ብ መስራት ያሰብኩትን ነገር ነግረሃለሁ ለምን ነገ ስንገናኝ እንዲህ ብላይ ነበር እ የታደረስከው ብሎ እንዲጠይቀኝ ስለምፈልግ ስለዚህ ምን ላለሁ ጥጋቡ ፊት ላለ ምንድነው ላለማፈላለማፈ ከቦሌም ከባሌም ስለዚህ እኔ አወራለ ይቅርታ አርጉልኝ አይዴን መስራት የምፈልገውን ነገር አወራለሁ ሳወራው ለእኔ ተሳክቶልኛል ማለት አረገዋለሁ ምክንያቱም የሆን ነገር አረጋለሁ ብዬ ለን ቦታ እየመረጥኩ ነው አልደርስም መድረስ ስለማልችል ምን አንተ ስትወድቅ እኔ ምንም አልጨመርኩ ግን ከአንተ የተሻልኩ ስለሆንኩ በመደቀህ ምን ደስተኛ ማለት ውስጥ ያለው ሰው ቅናት አንተመጣ ጥሩ ቅናት ደግሞ እንደሱ ልሁን ለመመኘት ጥሩ ቅናት ችግር ያደመጡ ያሉት የመሪ ሾ ነው ኢትዮጵያዊ መሪዎችና ለውጥ ፈታሪዎች በጠረጴዛ ዙሪያ ላይ የስኬታቸውን እና የህይወት ልምዳቸውን የሚያጋሩበት በኢትዮጵያኖች ተዘጋጅቶ የሚቀርብ የቢዝነስ ፖድካስት ነው ሰላም እንዴናችሁ ይሄ መሪ ነው እንግዳችን ሀብታሙ ነው ሀብታሙ የዛይራይድ ፋውንደር ና ሲኦ ነው በተመሳሳይ ደግሞ አሪፍ በአሪፍ ፔ ይታወቃል ቅርብ ጊዜ ላይሰንስ አውጥቶ በደንብ ወደ ስራ የገባ ድርጅት ነው ብዙ ኢንትረስቲንግ ስቶሪዎች አሉት ዲጄ የነበረ ነው እና ስለ ቢዝነሶቹ ስለ ሬዚንግ በዲያስፖራ ሆኖ ደግሞ እዚህ መጥቶ ካለው ሁኔታ ጋር አጣጥሞ በደንብ ሰክሰስፉል ከመሆኑ አንጻር ብዙ ስቶሪዎችን ሼር የሚያደረገን ይሆናል ከናን እሱ ግን ከዛ ፊት ውጪ ውጭ ትንሽ የሚጨምረው ስለራሱ ራሱ ካለ ቢጨምር ደስ ይለኛል አይንኳ ብዙ መጨምረው ነገር የለም ያው ገልጸኋል ከዲጂነቱ በተጨማሪ ሚክሶሎጂስት ነኝ ስም በኋላ ታሪኩ ነግር አለው እና ያልሰራት ስራ የለም ነገራችን ላይ ከሀብታም ሰዎች መኪና ከማቆም ከቫሌ ስራ እስከ ሪሰርች እስከ መስራት ሃይስኩል ተማሪም እያለ ዩኒቨርሲቲ ነገር የለምእና አንዳንድ ጊዜ ከፍ ዝቅ ያለ ነገር ነው ሰራ የነበረው ሰዎች ለምሳሌ ዛሬ እዚህ ሌቭል ላይ ኮንኩኝ በሚቀጥለው እዚህ ጋር መድረስ አለብኝ እያለ ነው የሚሄደው እኔ ግን ይህን አፍርሼ እንደገና ከታ ጀምራለሁ የሆነ ነገር ጀምር የሆነ ሲደርስ እነዚህ ነገሮች ምንድነው የተለያየ ኤክስፔሪንስ እንዲሰጡኝ አድርጎኛል እና ታክሲም ነድቻለሁ ኡበርም ነድቻለሁ ሰው ያልሰራውት ነገር የለ ስለዛ ነው አሁንም አክ የመጀመሪያ ጥያቄ ቅድም እንዳልከው መጀመሪያ እንድናወራ የፈለግኩት የመጀመሪያ የነበሩ ጊዜያትን ተማሪ ያለ አሜሪካም ነበርክ እዛ ላይ ነው እንዴት አይነት ጊዜ ነበረ ከዛስ አሁን ዛሬ ለቅድም እንዳልከው በተለያየ ስራ ማለፍ ራሱ የሚያመጣ ኤክስፒሪየንስ አለ በህይወት እኔም በተመሳሳይ እያጨዋለ ላይክ ብዙ አይነት ፒዛ ቤት ምናምን ምናምን ሲሰራ ነበረ እና ዛሬ ስራ ሰራ ሰምሃው ጠቅሞኛል እና እንዴት ነበረ ያጀርኒ ከመምጣት በፊት እዛ የነበረ ጀርኒ እኔ እንግዲህ ገና ኢትዮጵያም ያለው ሁልጊዜ የራሴን ስራ መስራት ፈልግ ነበር ያንንም እንግዲህ ታላቅ ወንድሞችን እያየው የተለያየ ስራ ይሰሩ ነበር ኢንተርኔት ካፌ ተማሪ ያለው ነገሮችን ላይ እና በቃ ነገር ላይ ስደርስ ያው ሳድግ አንደኛ በየቀኑ ኬክ መብላት ነበር በጣም ወድ ነበር እያለ አቅሙ ሲኖረኝ ማድረግ የምችለው ያው በዛ እድሜ በምታየው ነገር በምትጓጓው ነገር መሆን እፈልጋለሁ ለምታስቀምጣቸው ነገሮች ነበሩና ግን የትኛውንም ነገር ለመሞከር ሬዲ ነበር ምክንያቱም አንድ የሆነ ቦታ ላይ መድረስ ችላለሁኝ ያ ጎሌ ነው ተነጎዳ የምደርስበት ነው ዛሬ ላይ ግን ባለኝ ማድረግ የምችለው ነገር የሆነ ቦታ መስራት ከሆነ ተቀጥረ የሰራ ነበረ ገንዘብ በጣም ሴቭ አደርግ ነበር ለዛ ጊዜ ነው ነበርና ነበር እና ምንድነው ማድረግ የምችለው ዛሬ ላይ ምን መስራት እንዳለብኝ ስለማላቅ ቴስት አድረግ ነበር ለምሳሌ ሃይ ስኩል ያለው ቲሸርቶችን እያተም ነበረ ከዛ በኋላ አስታውሳለው የዛ ሰሞን እንደ በጣም ቴዲ አፍሮ በጣም የፈመሰበት ጊዜ ነበርና የቴዲ አፍሮን ፎቶ አድርገን ስሸጥንና ትንሽ ሰው ብቻ ነው የገዛ ቲ ለምድን ያልገዛ ብዬ ሳስብ ኦኬ አሁን ኬተር እያረቅ ያለት ይህንን ቲሸርት ለተወሰነ አበሻ ኮሚኒቲ ብቻ ነው ስለዚህ ለምን ሁሉንም ሊያሳትፍ የሚችል ነገር አላረግም ብዬ እነዚን ቲሸርቶች ዲዛይኑን ቀየርኩት ዲዛይኑን ስቀይረው አበሻው ብቻ ሳይሆን መግዛት የጀመረው ነጩም ጥቁሩም ምኑም መግዛት ጀመረው ኦኬ ስለዚህ የሆነ ቢዝነስ ውስጥ ምትገባ ከሆነ ለሁሉም ለአብዛዝኛው ብለተሰብ ክፍል ኬተር የምታደረገው ከሆነ ያችን ሃይስኩል እያለው ተማርኩበት ገባህ

በአጋጣሚ አጋጣሚ አፍሪካ ናይት አለ ኤቭሪ እና ዲጂ ቀረና ቆይ ላፕቶፕ ን ና በአጋጣሚ ወደዱት ለምን እንትን አላረግም ተርኔቴብል አልገዛም ገዝቼ መስራት ጀመርኩና ሲል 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 አንዳንድ ጊዜ ላይፍ ውስጥ ራስን እየፈለክ የሚመጡ ኦፖርቹኒቲዎችን ተጠቅመህ ወደ ትክክለኛ ስራ ስትፈጥረው ነው ቫሉ ነው መታየው ስለዚህ አንዳንድ ጊዜ ኦፖርቹኒቲ በየቀኑ እያየን ሪስክ ማንወስድ ከሆነ ና በፍርሀት ትተናቸው መንሄድ ነገሮች አሉ ና ቲንክ ጥያቄ መልሻለ ወይሞክር ያለተመልሱአዱ የተለያዩ ሰዎች ጋር ስናወራ ሀብታሙ በጣም ፌንድሬዚንግ ላይ በጣም ጎበዝ ነው ሲሉ እንሰማለን ኢቭን እዚህ የመጡኛ እንግዶችም እንደዛ ያለ እንሰዋለ ኢትዮጵያ ውስጥ ደግሞ እንደምታውቀው አክሰስ ካፒታል ይከብዳል አንደርስታንደብል በሆኑ በተለያዩ ምክንያቶች እንደዛ ነው እና ያንተ ማጂክ ምንድ ነው ሰዎች ሰምተው ኮፒ ማድረግ የሚችሉት ቴምፕሌት ቃል ባክግራውንዱን የማያውቁ ሰዎች ናቸው ቀላል አድርገው የሚያዩት በጣም አንዳንድ ጊዜ ያለቀ አስፓልት ላይ ስትሄዱ እች ኮ ቀላል እንችላለ ግን የአስፓልት ለመሰራት መጀመሪያ ተቆፍሮ የአፈርቴስ ተደርጎ ከዛ በፊት የተሰሩ ማት ስራዎች አሉ እና ይሄም እንደዛ ነው ወደ ኢትዮጵያ ስመጣ ሁለት ላይ ስመጣ ይዣት የመጣት ብር ነበረች እንደ ተማሪ እንደንትም ሰብስቤ እንትን ለማድረግ እና ያን ብር ስራ ሳልሰራበት የሆነ ቦታ ሲሄድ ች ንደሳረግ ስሞክር ያገንዘብ አለቀ ስለዚህ ካፒታል ሬዝ ማድረግ እንዳለብኝ ያወቅኝ እና በጣም ያሌድኩበት ኢትዮጵያ ውስጥ ባንክ ያለ አይመስለኝም ሁሉንም ባንክ ጨርሻሉ ሁሉም ግን ኮላተራል ነበር የጠየቁኝ ተማሪ ናኝ ና ከተማሪ ከዩኒቨርሲቲ መውጣቴ ነው ምንም አይነት ኮላተራል የለኝም ቤት የለኝም መኪና የለኝም ግን ጥሩ አይዲያ ነበረኝ ቢዝነስ ፕላን አሰርቼ ፊሊቲ ስተሪ ይኸው በጣም ኮላተራ የለም እስኪ ማይሮ ፋይናንስ ሞክር ተባልኩ ማይክሮፋይናንስ ፋይናንስ ሄድምና የቀበላ መታወቅ ያልኩ ዜግነት ደግሞ መበደራችን ስለዚህ ኢትዮጵያ በቃ ያለው ሲስተሙ ለኢንትርፕኖር አይሆንም ወይም ለስማል ሚዲየም ኢንተርፕራይዞች ለምንላቸው ቢዝነሶች መሆን የሚችል አይደለም ሲስተሙ ስለዚህ ምን ላርግ ብዬ አሰብኩኝና ወደ አሜሪካ ሄድኩኝ ኢች ስቴት ላይ በጣም ሰክሰስፉል የሆነ አበሻ ማለት ነው ብዬ በቃ ኔ ጎል ወደ 200 ዶላር አካባቢ ሬዝ ለማድረግ ጭ ስ አውሮፕላን በየቦታው እየዞርኩኝ ማያሚ ብትበለኝ ዲሲ እዛው ቦስተን የተለያዩ ቦታዎች ላይ ይሄድኩ እነዚህ ናብሾች ፒች ማድረግ ጀመርኩኝ ማለት ነው እና ወደ ስድስት ወር አካባቢ ነው የፈጀብ 30 ዶላር ብቻ ነው ሬዚ ያረኩት ያችን 30 ዶላር ብቻ ይ መጥቼ ምንም ማድረግ እንደማልችል አወቅኩኝ ወጪ ራሱ ሰላሳ ሺ ሆናል ሆነበቃስለዚህ በቃ ይሄ ነገር ልክ አለም ግን እዚህ ያለሁ አንድ ነገር አይቼ ነበር የተለያየ ቦታ ላይ ሄጄ ለባንኮች ፒሳርግ ቢሮ ቪዚት እናርግ ይላሉ ቢሮ ቪዚት ሲመጡ ሁለት ሜትር በሁለት ሜትር መታክል ቢሮ ነው ያለ ምንም እቃ የለንም እናምን ብድር እንስጣችሁ እንደ ፈርኒቸር መግዣ ቢዝነሱን ከመጠየቃችሁ በፊት የሚል ነገር መጣ ኦኬ ስለዚህ ሰው ስለ አይዲያ በቢዝነስ ፕላኑ ሳይሆን የሚታመነው በቢሮ ነው የሚለተባለው ነገር ያቸው ስለመጠያችን ገንዘብ እንዳያለ ቢሮ ላይ ያዋልናት ከዛ በኋላ የተለያዩ ሰዎች ሲመጡ ኦኬ እነዚህ ሰዎች ይህን ያህል ቢሮ መገንባት ከቻሉ ስራውን ሊሰሩት ይችላሉ ወደሚለው አስተሳሰብ ተሄደ ማለት ነው እና ብዙ ተለፍቶበት ነው ወደዛ የደረስ ነው ከዛ በኋላ ትልቅ ራውንድ ነበረ እሱንም ሰክሰስፉ ጊዜ ኦልሞስት አንድ ዓመት አካባቢ ፈጀብን ከስምንት ወር እስከ አንድ ዓመት ፈጀብን እሱንም ትልቅ ገንዘብ ሬዝ አደረግን ማለት ነው የነበረ ኤክስፔሪንስ ይሄ ነው እንግዲህ የቀለለው ምንድነው ገንዘብ ሬስ ስታረቅ ፕሮዳክቱ ላይ አይደለም ኢንቨስት የምታደርገው ምክንያቱም ለምሳሌ እሺ ሲጀመር ሌላም ሰው ደግሞ መጥቶ የእሺ አይነት ፕሮዳክት መስራት ይችላል ሰው ኢንቨስት ያደረገው አንተ ላይ ነው ጥጋቡ ላይ ነው ስለዚህ ጥጋቡ ፌል ካረገ እሺ ፌል ያደረጋል ማለት ነው ስለዚህ ኢንቨስት ያደረገው ያ ሰው ሰውየው ላይ ነው እንጂ ፕሮዳክቱ ላይ አይደለም ስለዚህ እነዚህ ሰዎች እኔ ላይ ኢንቨስት አድርገው ፌል አላረኳቸው

ወደ 35 ሚሊዮን ዶላር ለአሪፍ ቤ ሬዝ አድርገናል ማለት ነው ግን ዙም ላይ ነው ለማውን ብላል ስለዚህ ሰው እንትንም የለውም ማለት ነው ሰበብም አይኖረውም እዚህም ሆኖ 3 ነጥብ ምናም ሚሊዮን ዶላር ሬዝ ማድረግ ይችላል ማለት ነው አዎ ቢሮ ከቢሮ ሳንወጣ ነው ያን ስል ምንድነው ከኋላ ያሉ በጣም ቦርድ ሜምበሮች ሼርሆልደሮች በጣም አግዘውናል የእነሱም ውጤት ነው እንጂ ይሄ እኔ ብቻ መወስደው ክሬዲት አይደለም ግን እነዚህ ሰዎች ምን አድርገዋል አንድ ቪዥኑን አይተው በእኔ ያም ነው ሰዎችን ኢንትሮዲስ አድርገውኛል። እነዚህ ያረኳቸውን ሰዎች ደግሞ ቢዝነሱ አሁን ላይ ይሄን ያለው ኢትዮጵያ ይሄን ኦፖርቹኒቲው ኢትዮጵያ ፕላስ ቢዝነሱ እዚጋ እንደርሳለን የሚለውን ነገር ማሳመን ችለናል ስለዚህ ላር ፍ ነው እና አንዳንድ ጊዜ ባክግራውንዱ መታወቅ አለበት እንዴት ሄድንበት አንዳንድ ሰው ለምሳሌ ከመሬት ተነስተ ቱ ሚሊዮን ዶላ ሬዝ ላርግ ብትል ስለዚህ ይሄ ደግሞ ማተር ያደርጋል እኔ ሄጄ ለኬናን ከፒች ከማድረግለት ያንተ ጓደኛው ብትነግረው

ይሄ ልጅ ምንድነው የምጀምረው በቃ ይሄ ልጅ ወይ ዘፋኝ ነው ወይ የሆን ነገር ነው ዲጄ ቪሎ የምትለው ለምን እንደገባውበት ስለማያቅ ሰው ሊል ይችላል እና ይሄ ማተር ያደረጋል እኛ ሀገር ምንድነው ሰውን ዝቅ አድርገን እንጀምርና ና ሰውየው በሆነ ስራ ሰክሰስፉል እንደሆነ ስናቅ ምናረጋለን ሪስፔክት ማድረግ ጀምራለ መጀመሪያ ያን ሰውዬ ሪስፔክት አድርጌ ነው ምጀምረው ማንም ይሁን ማንም ምንም ጥሩ ነገር ከሱም አላገኝ ከሆነ ወይ ከሆነ ጓደኝነቱን ተዋዋሉ ወይም ደግሞ ከሰውየ ጋር ልደዋወልም አልገናኝም ስለ ነው ስለዚ ኢትዮጵያ ውስጥ ሁሉ ጊዜ ያለን ሰሆነ ሰውን ስንተዋወቅ እንደ ኦፖርቹኒቲ ማወቅ አለብን ኢንቨስት ባያደረግ የሆነ ሰው ሊያቅ ይችላል ወይ ባይሆን መንግስት የሆነ ሰው ሊያቅ ይችላል ሁሉም ሰው የራሱ የሆነ ኔትወርክ አለ ስለዚህ ከዛ ኔትወርክ ምን ልጠቀም የሚለው ነገር ነው ማሰብ ያለብን ና ሁልጊዜ ሰውን ስንተዋወቅ እንደ ኦፖርቹኒቲ መሆን አለበት ኔትወርካችንን እያሰፋን ነው የሚሄደው ማለት ነውእና በዛ መንገድ ከታየ ሌላ እንድትጫወተን የምንፈልገው ወደዚህ ተመለስክ ትምህርት ጨርሰ ንድንግ የተወሰነ ሰብስበህና ከዛ በኋላ ብዙ ሰው አሁን መቶም የተመለሰ አለ አገሪቷን እንደመጣው እንደጠበቀው በተለይ የሆነ አይዲያ ይዞ ይመጣል ወይ በቴክኖሎጂም በሌላም በሌላም እና ዲስካሬጅ ዶሆነ ይሄዳል አንተ ግን ረጅም ጊዜ አሁን ወደዚህ ከመጣ ምን አይነት ስትመጣ እንዴት ነበረ እንዴት ዘራድን ጀመር እንዴት ምን ጠብቀ ነበር የመጣው ምን አገኘ ከዛ እንዴት ነው ነገሮችን ኦቨርካም አርገ መቆየት በጣም ብዙ ጥያቄ አንድ ኮምፓይል አርጌ ነው እንግዲህ ዛይሬድን እያሰብኩበት ምክንያት እንግዲህ ከዩኒቨርሲቲ ግራጅዌት አርጌ ኢንተርንሽፕ አፍሪካ ዩኒየን ነበር የመጣወት እና እዛ ገብቼ ስመላለስ ከአክስቴ ቤት ከሳሪስ ወደዛ ይ የመጣሁትን ገንዘብ ወዲያውኑ ጨረስኩት ምክንያቱም አንድ ድራይቨሮቹ ከከተማ ውጭ እንደመጣው ያውቀዋል ከሀገር ውጭ ዲያስፖራ ገንዘብ አለው የሚባል ስለዚህ የመቶ ብር መንገድ ሶስት መቶ ብር ምን ሲሉኝ ይ የመጣውትን ገንዘብ እንትን አልኩኝ ከዛ ኢኮኖሚካል መሆን ነበረብኝ ወደ ሚኒባስ ሚኒባስ ደግሞ ወደ ሜክሲኮ ለመሄድ በስቴዲየም አካባቢ ነው ነው የሚሄዱትና አንድ ሰዓት ርሊየር መነሳት ነበረብኝ ቢን ታይም በዛ ጊዜ ውስጥ በዚያ ስድስት ጊዜ ውስጥ ተማርኩኝ በቃ አዲስ አበባ ውስጥ ያለው የትራንስፖርት ችግር በጣም ከባድ ነው ከዛ ወደ ቦስተን ስመለስ ቀጥታ ሄድኩት ኦቨር ቢሮ ነው በአጋጣሚ ሰፈራ ሰፈር አካባቢ ነው ቅርብ ነበር ና ለምን ኢትዮጵያ ትገቡ ምናምን ነገር አልኳቸው ስላቸው ዳዊክ የወጣ አንድ አርቲክል ነበር ኒውዮርክ ታይምስ ላይ ኢትዮጵያ የሚሽን ለመቀነስ ተስማማች ተብሎ የተጠቀሙት ፎቶ ስድስት ግመሎች ሰልፍ ይዘው ሲሄዱ ነው በግመል ልታሰራ ነው ሊሆ ማለት ነው ኦኬ በቃ ማርኬቱን አያቁትም ስለ ኢትዮጵያ ሁልጊዜ መኪና ራሱ ያለ አይመስላቸው ዛፍ ላይ ምንኖር ነው ይመስላቸው እና ኦኬ ፍታር እኔ ነኝ መቃ ነገር መስራት የምችል ነው አልኩኝ ገንዘቡ አልነበረኝ ስለዚህ ኮንድሜጋ ሆነ ሬስቶራንት ከፈትን እሱን አርገን ምናምን መጨረሻ ላይ 2016 አካባቢ ሸጥ ነው እና እኔ ተመለስኩኝ እኔ ስመለስ ኤክስፔክት ያደረኩት ኦኬ ትራንስፖርቴሽን ችግሩ ለህብረተሰቡም በጣም ከባድ ነው ለመንግስትም ከባድ ነው ስለዚህ ገና አፌንስ ከፍት እጅን ስመው ይቀበሉኛ ብዬ መጣ በጣም ቢሮ የለም ጠናት ነው ሁለቱንም ጠናል ስ በስድስት ወር ውስጥ አራቴ ምናምን ትኬት ቆርጬ ነበር ለሄዱ ብዬ ትኬት ቆርጬ ካንስል አድረገዋሉ አሁን በ ማለት ኢትዮጵያ ውስጥ መስራት አልችልም የሚለውን ነገር በቃ ዲሳይድ አድርጌ ማለት ነው ግን እነ ፕሮሰስ በየቆየበት ቀን ላይ ግን ምን ተረዳሁን ኢትዮጵያ ውስጥ አይቻልም ማለት ከልባቸው አደለም አይቻልም የሚለው የሆነ ሰው ህጉንም ስለማያውቀው ነው ስለዚህ ላይሰንስ ልናወጣ በጣም ተመጨረሻ ላይ ያስታውሳል ውጭ ጉዳይ ሚኒስትር ጅ ዲያስፖራ ኢትዮጵያ ውስጥ ተመለሱ ተመለሱ ትላላል ስንሞከር ግን ላይሰንስ እንኳን የሚሰጠን ሰው የለም ፍቃድ እንኳን የሚሰጠን ሰው ከስያሜ የድርጅት ስም ከማውጣት ጀምሮ በጣም ሀስል ነበር አንዳንድ ጊዜ እንዲ የማናቀው ነዳጅ አለን እንዲ ላለ ምክንያቱም ሰው ቢዝነሱ እንዲገባ ኤንካሬጅ አያረግም ሲስተም ሀብታም ከሆንክ ችግር የለም ግን ስራ ፈጣሪ ነችን ሀገር ሊለወጥ ነዳጅ ያለው ሀገር ራሱ እንደዚህ አይሆንም እንደምና ሀገሬን ጎብኝ በጣም ከባድ ነበር ሰው መጨረሻ ላይ መንገድ ትራንስፖርት ሄድኩኝ እና ተናገርኩኝ ለአንድ ባለስልጣን እንደዚህ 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 ነው ውስጥ ያሉትን ሰራተኞች

ይህና ኤምፕሎመንት ለአርባ ምናምን ሰው ፈጥራ እንዴት ነው ህጎጥ የምትሉ ህጎጥ ናቸው ላይሰንስ የላቸው እሺ ምን እናውጣ እናወጣ አናቅ አትሊስት አዘጋጅልን ና ህጎወጥነን እንባል እንባል ራሱ ሌላ ጣጣ ውስጥ ከተተንና አልሞስት አንድ አመት ከምናም ቢሮችን እየታሸገ ነው ደብብቆሽ የተጫወቱ ቢሮ ደረጃ ላይ ቁጭ ብለን ድራይቨር ሬጅስተር እያደረግን የመጀመሪያም ስለሆነ በጣም ዋጋ ከፍላል በጣም ማለት በላይ ዋጋ ከፍለናል ና አሁንም በአድ የመጡ ናቸው ደስ ነው የሚለ ምክንያቱም እኛ በደም ታግለን በር ከፍተናል እና እነዚህ ነዚህ ነገሮች ነበሩ ትልቅ ቻሌንጅ የነበሩን እና ግን በመሀል ላይ ተማርኩኝ ያው እዚ ሀገር ተወልዶ እዚ ሀገር ከኖረ ሰው የበለጠ አማርኛ እናገራለሁ እያስባለሁ አማርኛ እያወራው ደግሞ አልግባብ ያኛውም ሰው አማርኛ እያወራ ምክንያቱም

አርገናል እና በጣም ቻለንጅ ነበር አሁን ላይ እንዲ ሊለመድ የተከፈለውን ዋጋ በጣም ገባ ነበር እና ልክ አሁን ከጀመርክ በኋላ ግን ምን አይነት ሌላ ቻለንጆች ገጠሙ ልክ ትልቁ ቻለንጅ አሁንም ስንጀምር የነበረው እና አውሽ ያ ነገር ተቀይሮ ቢሆን ኖሮ አሁን ላይ ድርጅታችን ከኢትዮጵያ ሞቶ ሌሎች ሀገሮች ላይም ሰክሰስፉሊ እንሰራለን ብለን እናደረግ የነበረው አንደኛ የዛን ጊዜ የነበሩት የነበረ አንፌር የሆነ ለሆነ ድርጅት ሳይድ የማድረግ አይነት ነገሮች ነበሩ ይቅርታና ፊትለፊት ነው የምናገረ የፊትለፊት ሰው ነኝ ምትጠየቃቸው ነገሮች ነበሩ እንትን ልትባል ልትሰራ ስራ ስጠይቅ ከአንተም ኤክስፔክት የሚደረገው ነገር አለ ይሄ ነገር ለሀገር ለህዝብ ይጠቅማል አለ ዋት ኢኔት ፎርም የሚባል ነገር አለ ጊዜ ውስጥ የሚገባ ነገር ያ ነገር ትልቁን ድሪም ይገላል እዚ ጋ ያለ እና ተማሪ ሆነ ዩ ሃ አንዳንድ ጊዜ እኮ ሰራተኛ ላለመቅጠር ማርኬቲንግ ማንተነ ፋይናንስ ማንተነ ሁሉ ነገርም ማንተነ ጉዳይ አስፈሳሚ ማንተነ እና በዛ ቻሌንጅ ውስጥ እያለህ ለአንተ ኦፖርቹኒቲ አይሰጥም እና እነዚህ እነዚህ ቻሌንጆች ነበሩ ከዛ በኋላ ህገወጥ ናቸው የሚባለው ነገር ነበረ ን 2017 ላይ ደግሞ አንፌር የሆነ ኮምፕቲሽን ይመጣበል ስ ቢካዝ እንግዲህ የኢትዮጵያ ህግ ለሌቦች ይመቻል ያ ማለት ምንድን ነው ለምሳሌ ጥጋቡ ወይም ደግሞ የአንተ ካምፓኒ ለእኔ ኮምፕቲሽን ነው ብዬ የማስብ ከሆነ ቶሎ ብዬ ከሳለሁ። ርስት የሚደረገው ባንክ አካውንት ይዘጋል ከዛስ በየሶስት ወሩ ትቀጠላለ ሁ ት ሶት ዓመት ትመላለሳለ አካንት ብሎክድ ነው ሰራተኛ አከፍልም ታክአትከፍልም ሰው አቁመ ነበረ ስራ ሁለት ዓመት ከአምስት ወር ተከሰን በራሳችን ስም ተሰርቀን የሰረቀው ድርጅት ከስ ስለዚህ ኮምፕት ፍሪዝን ያደረገው። ከዛ ምን ይባላል ሬዲዮ ስቴሽን ይካሄድና ይሄ ድርጅት ይመጣል ታስፈር ማለ በቴሌቪዥንም በሬዲዮ እንዳያስተዋውቅ ይባልና ዲል ይደረጋል ወይም ደግሞ የሆነን ጋዜጠኛ ፍሪ የአንድ ወር የሁለት ወር ፍሪ ታክሲ ሰርቪስ ወይ ራይድ ይሰጠዋል ከዛ በኋላ እኔን ካቀረበ ይከሰሳል እነዚህ አካሄዶች ነበሩ ይህንን ሰዎች እንደ ስማርት ሙቭ ያወጣል ስና ስማርት ሀገር ነች ኢትዮጵያ ውስጥ ያ ማለት ምንድን ነው ሌባ እየከበረ ስራ የሚሰራ ፈጣሪ ግን እየተጎዳ የሚሄድበት ሀገር ነው እና ትልቁ ቻለንጅ የነበረው ይህ አንፌር የሆነ ኮምፕቲሽን በሌጋል ሲስተሙ በለው ብራይብ የሚደረጉ ቀጣና ባለስልጣናቶች አሉ አንተ እውነት ይዘ ሄደ ምናም በቃ ችግር የለም ነገ አንተ ከቢሮ ይባላል እነዚህ እነዚህ ነገሮች ነበሩ አሁን ላይ የተሻሻሉ ናቸው ለዛ ነው እንደ አዲስ ጀምረን ማርኬቱም ላይ ምትን እያለው ኮም ካምፓኒ አልዘጋንም በዛ ጊዜ ውስጥ ግን በማርኬቲንግ ከምን ከምን ላይ ጠፍተን ነበር የጠፋ ነው ደግሞ በሰራው ስራ ነበር ሬዲዮ ስቴሽን ስትሄድ ደብዳቤ ኮ መቷል ከብሮድካስቲንግ እናንተ ማስታወቂያ እንዳይተላለፍ ዋይ ስትላቸው አይ ክስ ላይ ናቸው እና ክስ ላይ ማለት እኮ ንንት ፕሮቨን ጊልቲ በኢትዮጵያ ግግ መሰ ጊልቲ ንት ፕሮቨን ኢንሰንት አይነት ነገር ዳ ራንድ የሆነ ሰው የሆነ ነገር ይጽፍባል እነዚህ ነገሮች ትልቅ ቻለንጆች ናቸው ይሄም ካልቀረ በቃ ይሄ ተሰላጅቶ እንዳልከው ከውጭ የሚመጣው አበሻ ሚመለሳል ዳያስፖራ እዚህ ያለው ተቀጥሮ ይሰራል ሀገር አይለወጥም ማለት ነው ወይም ደግሞ ቤቱ ይመጣል ወይ ድንጋይ ወርዋር የሚሆነው እሱ መንግስትም ይሄን ነገር በጣም መስተካከል አለ ሌጋል ሲስተሙ ኮምፕሊት መቀየር አለበት ኢትዮጵያ ውስጥ መንግስትም ፖሊሱን በጣም መፈተሽ አለበት በእንትንስ ምንድ ነው በአሪፍ ፔይ ዙሪያ ያለው ነገር ስላክ እንዴት ነው አሁን ሶፋ ያለው ነገር ላይክ ጀርኒው ምን ይመስላል አጀማምራችሁ በጣም ቆንጆ ነው አሁን ዛይሬድ የመጣበት ጊዜ ና አሪፍ ፔይ የመጣበት ጊዜ አንድ አይደለም አሁን ለቴክኖሎጂ ያለው ፍላጎት መጣ የፋይናንሻል ሴክተሩ መነቃቃት መጣ መንግስትም የቴክኖሎጂን አድቫንቴጆች አወቀ ኢትዮጵያ ነዳጅ ቅድም እንዳልኩት ያለን መቶ ሀያ ሚሊዮን የሚጠጋ ጭንቅላት አለ ከዛ ውስጥ ጨመቅ አርገን ጥሩ ነገር ካወጣን ኢትዮጵያ ሌላው ዓለም የተቀደምነውን ነገር በቴክኖሎጂ ሴክተር እና ኦስ በፋርሙ በጣም ልጠቀምበት ትችላለች አሪፍ ፔ ላይ የነበረው ምንድነው ከባንኮች ጋር እንዴት የእነሱን ወጪ የምንቀንስበት መንገድ ምንድነው ነው አንደኛው ኢትዮጵያ ውስጥ ለምሳሌ ኤቲም ካርድን ለም ትጠቀመዋል አሁን ከዛሬ በፊት የነበረ የዛሬ ዓመት ከዘሁለት ዓመት በፊት ከኤቲም ለማውጣት ጻለች ካልከ ሲያለቀስ ሲነገር ተጫወትበት መኪና ሲቆሽሽ ደግሞ መስታወቅ ማስጫ ነበር ኢትዮጵያ ውስጥ አስር ሺ ፒስ መሽን ያለው ፖንት ኦፍ ሴል ሲስተም ከዛ ውስጥ ሀምሳ ፐርሰንቱ ዳውን ነው ዋይ ሃርድ ዋይርድ ነው ለምሳሌ አንድ ፖስ ሐዋሳ ከሆነ ያለው አንድ ሰው ግዴታ ሐዋሳ ድረስ ሄደው ፊክስ ማድረግ አለበት ዋ ነው ውስጡ ሲም ካርድ አለ ይሄ ላጠቃቀም ምቹ አይደለም አብዛኛው ደግሞ ካሸር ቦታ ላይ የሚቀመጡት ካየህ ወይ በትምህርት ደረጃቸው ብዙ እንትን ያሉ ሰዎች ናቸው ቶሎ

ሆነ አሁን ላይ ቢሆንም ወደ ገበያ የመጣው ወደ አራት ዓመት በላይ ንደር ዲቨሎመንት ነበር ሁሉ ነገር ፍሮም ስክራች በኢትዮጵያ ነው የተሰራው ሁሉም ቴክኖሎጂቸው ከኤቱ ሁሉ ነገር በኢትዮጵያ ነው የተሰራው ከዛም እኛ ፊንቴክ በናሽናል ባንክ ሪኮግናይዝ ስላልተደረገ ለባንኮች አሰ ቴክኖሎጂ ፕሮቫይደር ነበርም ሄደው ባንክ እንሄዳለን የእኔ አለ የወንድም የጥረት አለ ማንም አላመነንም ከዛ ሲወጡ ታክሲ ምን አስቆመን ነው የምንሄደው መኪና እንኳን መገሻ ብር የሌላቸው ሰዎች እንዴት ነው ለባንክ ስት ሲስተም ፕሮቫይድ የሚያደርጉት የሚል ነበር ቲንክ ሁሉንም ባንኮች ሄደን ጨርሰናል ከዛም በኋላ እንግዲህ ናሽናል ባንክ አዲስ ዳይሬክቲቭ አወጣ ፊንቴክን ሪኮግናይዝ አደረጉ ላይሰንስ የሚሰጡበት ነው መንገድ አወጡ ስለዚህ በኢትዮጵያ የመጀመሪያ የሆነውን የካርድ ፕሮሰሲንግ እና ፔመንት ጌትዌይ በሁለት እንትኖች ሴክተሮች ላይሰንስ አገኘን ማለት ነው ከዛ በኋላ ላይሰንስ ካገኘን በኋላ ትልቁ ይሹ ትረስት ነው ትልልቅ ሰዎች እናያዝ ነው አሰቦርድም አሰሽ ሆልደርም በጣም ሰክሰስፉል የሆኑ በራሳቸው መንገድ ኢትዮጵያ ውስጥም ከኢትዮጵያ ውጭ እነዚህ ሰዎች ሲያዩ ኦኬ ከበድ ያሉ ሰዎች ነው ያሉት ከፊት ለፊት ቾች ቢኖ የሚል አይነት ነገር መጣ ስለዚህ እነሱም ጥሩ የሆነ ሲቪ ስለነበረ ባንኮቹ ጋር ስንሄድ በጣም በአንድ ቀን በሁለት ቀን ውስጥ ኮንትራት ያስፈረምናቸው ባንኮች አሉ ሁለት ዓመት ሶስት አመት ቆይተን ደግሞ ያላስፈረምናቸው ባንኮች አሉ ግን አሁን ላይ ያለው ነገር ያ ነው ካፒታሊዝም ስናረግ ቅድም እንዳልኩት እዚጋ ያላሳፈርናቸው ፈርናቸው ጥሩ ጥሩ ሽሮደሮች ስለነበሩ ዛይራይድ ላይ እነሱም ኔትወርካቸውን ይዘው መጥተው ኢንቨስት አደረጉ ማለት ነው እና ሬስድ ሚሊዮን ብር ሚሊዮን ነው

ላይክ አንዱ አይ ቲንክ ባለፈውም ተሞካ ተገናኝተን እያወራን ነበረ ብዙ ቢዝነስ ላይ ኤንጌጅ ታደረጋለ ሶስት አራት አምስት ቢዝነስ ላይ አተት ታይም እና ከሌላ አለምና ሀገር ላይ ስታየው የሆነ ቢዝነስ ላይ አንድ ሰው በደንብ ፎከስ አደረገሉ ረዥም ጊዜ ይሰራል ከዚ በኋላ ሪፕሊካ ያደረጋል ኢትዮጵያ ውስጥ ደግሞ አንድ ሰው አተታይም ብዙ ቢዝነስ ላይ ነው የሚገባው እና ሳምሃው ለኢትዮጵያ እሱ የሚሰራ ይመስለኛል እንዳም የሆነ

ኢትዮጵያ ስድስት ወር አሜሪካ ማለት ኢትዮጵያ አምስት ዓመት ስለዚህ በአምስት ዓመት ውስጥ መራብ አለ መጠማት አለ አለመብላት አለ ብዙ ሰዎች ሀብታም ኮ ከአሜሪካ ስለተመለሰ ምናምን ነው የቤኪራይ ሳልከፍል ከራይ መጣ ድምፅ ናጥፍቼ ቀን አለ ውስጥ እንዳለው እንዳጠቅማለት እና በጣም ከባድ ነበር

ሊያመጣ የሚችል የሆነ ነገር ያስፈልጋል ምንም ከቻልክ ማለት ነው ስለዚህ እነዛ ነገሮች ላይ ን ሳይድ ልትሰራቸው የሚገባቸው ነገሮች አሉ እና አንዳንድ ጊዜ ለሳይድ ብላ የምታስባቸው ቢዝነሶች አንተ ለኩክ ለሆነ ነገር ብላ አስበህ ተርት ትልቅ ነገር ለምሳሌ ቅድም ዛይራ ስንጀምር አሪፍ ሰራለን ብለን አሰብ ነው ግን ዛይራ ላይ ትልቁ ቻሌንጅ የነበረው ፔመንት መቀበል አቃት ኢንቴግሬት ያደረግናቸው ድርጅቶች ነበሩ አንዱ በአመቱ ሶስት ትራንዛክሽን ያደረገው ስለዚህ አብዛኛው ሰው አይጠቀሙ ስለዚህ የራሳችን ብለ የምትላቸው ነገሮች አሉ እና እነዚህ መልቲፕል ቢዝነሶች ውስጥ መግባት እንደ የጎልህና እንደ የስትራቴጂ ይለያያል አንድ ካምፓኒ ኢንፋንት ስቴጅ ላይ እንትን ብሎ አትሊስት በእግሩ መቆም ሲችል ምንድው ንተን ቢዝነስ ማናጅ የሚያደረግልህ ከአንተም የተሻለ ሰው ከአንተም ስማርት የሆነ በእድሜም ጠና ያለ ጉርን የሌለው እንደኔ ታመጣና እዛ ቦታ ላይ ታስቀምጣለ ን ካምፕኒ በሁለት እግሩ ስለቆመ ከዛ በኋላ እያደገነ የሚሄደው ዊክሊ ሪፖርት ይደርሳል ማለት ነው እኔ ፕላን ቢ ልኝ ግን በፕላን ኤ ውስጥ ኤ ቢ ሲ ዲ አለኝ ያ ምንድ የሚሄደበት አፕሮቾች እንዴት ናቸው ለምሳሌ አንተ እኔ ፕላን ኤ ሬስቶራንት መክፈት ነው ፕላን ቢ ደግሞ ክለብ መክፈት ሊሆን ይችላል ግን እኔ ነው ሬስቶራንት ነው አይደለም ፕላኔእኔ በጣም ጎበዝ ሽሮ ሰሪ ነኝ ያን ሽሮ ለከስተምሮ አቀረብኩለት ከስተምሮ የፈለገው ግን ቂጣ ነው ዘን ሽሮዬን መልስና

የተለያዩ ቢዝነሶች ውስጥ አለሁበት አዳዲሶቹ ቢዝነሶች ገና ርሊስጅ ላይ ናቸው ግን ፕላን ቢና ሲ የመኖር ሳይሆን ቅድም እንዳልኩ መብላት መጠጣት አለብ ስለዚህ እነዛ ነገሮች ደግሞ ለማሟላት ግዴታ ኩክ ካሽ ላይ ያመጡ የሚችሉ ነገሮች ሊኖሩ ይችላሉእና ሲምፕላስ ታክሲ ገዝተ ሹፌር ቀጥራ ማሰራት እና ዴሊ ነገር አለ ስለዚህ ማኪያቶ እናንትን አለማጣትን ያጠቃልላል ለማለት ያል ከዛ በኋላ ደግሞ ሌሎች ደግሞ ኢትዮጵያ ውስጥ በጣም የጭንቅላት ያለው ሰው ሀብታም ነች ብያስባሉ ምክንያቱ አለም ውስጥ ያሉ ትልልቅ ካምፓኒዎች ውስጥ ብታያቸው ጃንት የሆኑ ኢትዮጵያኖች አሉ ስለዚህ የጭንቅላ ችግር የለብን እኛ የፖሊሲ ችግር ነው ያለብን እና እነዚህ ደግሞ ልጆች ደግሞ ስታይ ጥሩ ነገር የሚሰሩ ልጆች አሉ በጣም ሳት ሳት የሆኑ ልጆች እነሱ ነገር ነገራ ደግሞ ስታይ እኔ እንዳልረፍኩት እና እኔ እንደተቸገርኩት እንዳይቸገሩ እና የአድሪማቸውን ትዳይል ደግሞ

ቅድም እንዳልከው ላይ አንድ ሰው ድርጅት በራሱ መሄድ ሲችል ቀጥረ እራሱ ድራይቭ የሚያደርገው አይነት ሰው ያ ሰው በጣም ኪ ሰው ነው አንተ አምነህበት የምታስቀምጠው ሰው እና ያንን ሰው እንዴት ነው የምትመርጠው ሌላ ሰዎችን ቅድም እያወራድም ነበር እና ሌላም ሰው ስትቀጥር ምንድ ነው የምታየው ሰዎች ላይ በጣም ከባድ ከባድ ፓርት ነው ሌላ ሰው የዚህ ሶሉሽን ራሱ ያገኘ ሰው ቢነግረ ይለኔም ጥሩ ነው እኛ ብለዛ ነው ከብዙ ሰው ምን ጠይቀው አይንን አይ ቲንክ ከዚህ በፊትም ብዙ ጠይቀናል ሌላ ሰዎችም ትልቁ ቻሌንጅ ምንድን ነው ያንተ ድሪም ቪዥን ለዛ ካምፓኒ ምንድን ነው ያን ድሪም እና ቪዥን ከኤንትርፕኖሩ ወይም ደግሞ ከፋውንደሩ በላይ የሚረዳ ሰው የለም እንስማ ነው ምክንያቱ ያን ማስቀጠል ግን በዛ ሳይሆን ደግሞ ካምፓኒዎቹ ደግሞ ማናጅ በማድረግ ደግሞ ጎበዝ የሆነ ሰው ልታገኝ ትችላለ አትሊስት አንተ የሆነ ቦታ ላይ ሆነ ከዛ ትራክ እንዳይወጣ ትራኩን እያሳይኸው እንዴት እንደሚሄድ ካምፓኒ መድረስ እንዳለበት የቱ ጋር እንደሚሄድ እያሳይኸው ማናጅመንት ፓርቱን ግን ትክክለኛ ሰው ስታገኝ ሰተለት ትችላለ ካምፓኒ ዛ ማሪቲ ሌቭል ላይ ደረሰ የሚባለው ምንድነው አትሊስት የአንተን ኢንቮልቭመንት ምድነው ሪኳር የሚያደርገው ታይም እያነሰ ሲሄድ እና ስታየው አትሊስት እዛ ቦታ ላይ ያስቀመጥካቸው በየዲፓርትመንቱ ሰዎች በራሳቸው ዲሲሽን ሜክ እያደረጉ ሄድ ሲጀምሩ ያኔ ሬዲ ነው ብዬ ያስባለሁ ግን ያንተን ኢንቮልቭመንት 1 ፐርሰንት አያስቀር ምክንያቱም መብራት ጠፍቶ ሲበራ እንኳን ኮምፒተር ስታርት ለማድረግ የሚደውልል ሰዋል ምፒተር መብራት መታለች ኮኖፖዩር ማሪቲ ሌል እና ትልቁ ቻሌንጅ አንደኛው ይሄ ነው ሁለተኛው ኢትዮጵያ ውስጥ ትልቅ የታይም አጠቃቀም ችግር አለብ መሳሳት ከደረሰ በኋላ ነገ ነው የምትቀጠረው ከሰዓትም እኳል ማታም አለ

እና ያ አይነት ሜንታሊቲ ያንን መቅረፍ ከቻልክ እና ጥሩ ፋውንዴሽን አርገ አንተን ቲም ደና አርገ ጎም አርገ አብቅተህ መውጣት ከቻልክ ይውል ነት ምክንያቱም ኮንፊደንስ የሚኖርሃል የሆነ ሰዓ ላይ ቢሮን ባትሄድ ቢሮ ያልልክበት ሪዝን ን በዛ ሰው አለመቻለ ብቻ አይደለም እና በዛ ነገር ነገሮችን ማየት ትችላለ ሌላው ሰዎችን እንግዲህ ስቀጠ በኢንተርቪው አለም ሁሉም ሰው ኦልሞስት የተሸመደደች ነገር አለች እሷን ተይዞል ትመጣና ይነገርል በጣም ጥሩ ሰው አገኘው ብለ ስታይ ስራ ላይ ዜሮ ነው ስለዚህ ሁል ጊዜ የማድረገው ምንድነው ጊዜ ዊክ ቱ ዊክስ እዛ ቦታ ላይ እንዲኖሩ እና እንዲሰሩ በዛ በስራቸው ነው ያን ነገር የማየሆና በስራውን አይቼ የቀጠርኳቸው ሰዎች እስከዛ ድረስ ፌል አላረጉ በኢንተርቪው ግን አርጌ የተናልኩት 8ያርት ፌል አርገ ግን ብዙ ጊዜ ያው አሁን ኢንተርቪው ስታረግ የሚመጣው ሰው አንዳንዴ ሌላ ድርጅት የሚሰራ አለ አንዳንዴ ደግሞ ፍሬሽ ሲሆን ችግር የለውም አምጥተ አንድ ሳምንት ማሰረተ እንት ማድረግ ትችላለ ግን አንዳንዴ ደግሞ የምትፈልገው ታለንት አለ ሌላ ቦታ እየሰራ ያለ ግን ወደ ያ እንደዛ ሲሆን ምንድን ነው ሌላ ድርጅት ላይ እየሰራ ሰክሰስፉል ሆኖ እንግዲህ ያ ሰው ሁለት ነገር ነው ሊፈልግ የሚችለው አንድ የተሰጠው የሆነች ትንሽ የሆነች ስኮፕ አለች በዛ ቦታ ላይ ብቻ እንዲጫወት የተፈቀደለት ሰው አለ ያ ሰው ግን ካፓሲቲ ስኪሉ ወይምደሞ ኤክስፒሪየንሱ ከዛ በላይ ሊሰራ የሚችል ሰው ነው ስለዚህ ሲኖሲስ ሊሚት ወይም ደግሞ ምንድነው ስኪሉን ግን ሊሚት ተደርጓል በዛ ካምፓኒ ውስጥ ስለዚህ ይህን ሰውዬ መጠቀም አለብ ወስጥ እያደረገው ነው ማለት ነው አንደኛው ከገንዘብ አኳያ ብቻ ሳይሆን ኦፖርቹኒቲ እንዲሰጠው የሚፈልግ ሰዋል አንዳንዱ ሰው ደግሞ ፒርሊ ለገንዘቡ ብቻ የሚመጣ ይመጣ ሰዋል ዋይ ቢካ ዩ ንግ ልርሞ ን ማለትከዛኛው ካምፓኒ እንደዛ አይነት ሰዎችን እኔ ብዙ ጊዜ አልቀጥም ምክንያቱም ሁል ጊዜም ከኔ የበለጠ መት ወጥፍ የሚከፍል ሰው ነገ አለ ስለዚህ ዛሬ ጀምሮ ማክሰኞ እንዲወጣብኝ አልፈልግም ስለዚህ የማመጣው ኦኬ ይሄ ሰው ነገ ላይ ካምፓኒውን የሞታ ሊያደርስ ይችላል እኔ ጋር የሚመጣው አንዳንድ ጊዜ ለስም ኦፈር አረጋለሁ አሁን እያገኙ ካሉበት አንድ የኔ ቴስት ማድረግበት መንገድ ሁለተኛ ይሄ ሰውዬ በንትኑ ያምናል ኮስት ኦፍ ሊቪንግ ደግሞ ኢትዮጵያ ውስጥ አቅባለ ሮ ተወዷል ስለዚህ

ብዙ ጊዜ ይገጥመኛል እኔም ያንን ጠይቃለሁ ስለ ድርጅቱ እና እኔም ድርጅታችን ምን ያህል ፌመስ እንደሆነ ሳይሆን አትሊስት የሚመጣበትን ቦታ ከመነጋገር በፊት እንትን ማድረግ መቻል አለበት አሁን አንተንም ኢንተርቪው ከመጠየቃችን በፊት ስለአንተ ቪዲዮ እያየን ነበር ለምን የተሻለ የሆነ ኢንትራክሽን እንዲኖረን እና የተወሰነ ደግሞ ከማን ጋር ነው እያወራ ያለውት የሚለውን ነገር በተለይ ይሄ አሁን ሲምፕል የሆነ የአወር ኢንተርቪው ነው ግን አንተ እድሜ ልክን ሳይሆን የሆነ ኦልሞስት የተወሰነ አምስት ዓመት ኮሚት ልታደረግ ትችላል አስር ዓመትም ከዛም በላይ እና ያንን ኮሚት የምታደረግበትን ጊዜን ካላወቀው በጣም ነው አንድ ሱ ሁለት ገና ሲመጣ ደሙዝ መናገር ካሉ ነው መጀመሪያ እኔ አንተ ብቁ ነ ካሰብኩኝ ካሰብኩ አሽ ብልቱ ዩ የጠየቀው ነገር አይደል አዎ ምክንያቱም እኔ ሂዝ ወርት ካልኩኝ ሂዝ ወርት አይደል ስለዚህ ደሞዝ የሚጠየቅ ሰው ገንዘቡ ነው እየመጣ ያለው ያም ደግሞ ትክክለኛ አይደለም አንዳንድ ድርጅቶች ብዙ ሆምወርክ አለባቸው እነዚህ ስራ አሰሪውም ብዙ ሆምወርክ ያለብን ይመስለኛል እዚህም ትንሽ እናወራለን ስለ ሰው ላይ ውረተን ቴብል ቶፒክ አለ እና በዛ ዙሪያ ያለንን ጀነራ ካምፓኒያችን ውስጥ የምናያቸውን ነገሮች እናወራለን እና አይ ቲንክ ብዙ እንደ ካምፓኒ እንደሚቀጠርም ሰው እንደ ሀገርም ብዙ ገና በኢምፕሎይመንት ዙሪያ ብዙ መወራት አለበት ብዬ አስባለሁ ብዙ መስተካከልም አለበት ሌላው ምንድ ነው ግን አንተን አሁን ቅድም እንዳልከው ብዙ ጊዜ ሊሄድ የተነስቼ ወይ ተስፋ ቁርጬ አሁንም ላይክ የሆነ ነገሮች ስኬል አርገው አንዳንዴ እንትን የምትልበት ቀን አለ ሆነ የሚደብር ወይ ተስፋ የሚያስ ትናንሽ ነገሮች ቢዝነስ ላይ በተለይ እንደዚ ያደረግሃል እና ምንድነው አንተን ድራይቭ የሚያደረገ ምንድነው ኤሪ እንድትሄድ የሚያደረገ እልህ ይመስለኛል በጣም እልህኛ ነኝ ላይ አይደለም ላይ በጣም እልህኛ ነኝ እና እኔ እንጃ እንደ እኔ ጊቫፕ የማያረግ ሰው እስካሁን ያገኘ አይመስለኝም የሆነ ሰው የሆን ነገርን ለምሳሌ ኢትዮጵያ ለምሳሌ ካልቻለ ስልክን ነው ማያነሰው እንጂ ቢሞት አልቻልኩም አይለን

እዚህ ሀገር ወጥች እንዳልመለስ ያልተደረገ ነገር የለ ያልተደረገ ነገር አስፋ ዛሬ ዛ ሶስት ዓመት እንኳን ታሰረ ነበር እየበላው ከነበርኩበት ሬሽን ታስረ ነበር እና እዛ ድረስ ነው ሰው በቃ ማይተው እና አንዳንድ ጊዜ ጠላት ያሳጣኝ የሚባለው በጣም ጥሩ ነው እና ሰዎች እዚህ ድረስ ነው እንደ ልህ ብለ ተነስተ የተሻለ እንድትሰራ እና ራስን የተሻለ ቦታ ላይ እንድታሰ የምታደርስ የሚያስደረግ ነገሮች አሉና ኔ ትልቁ ትልቁንትን እልህ ነው በቃ እልህ እና እኔ የሆን ነገር አሁን ሰዎች አይዲያን ለሰው ሼር አታርግ ትሰረቃለን ስለ እሱ እንዲሁም እናነሳለን ደግመን ዛሬ ይባላል እኔ መጥቼ ጥጋው እንትን ልሰራ ነው ብዬ መስራት ያሰብኩትን ነገር ነግረሃል ለምን ነገ ስንገናኝ እንዲህ ብላይ ነበር እኮ የታደረስከው ብሎ እንዲጠይቀኝ ስለምፈልግ ስለዚህ ምን ላለሁ ጠጋ ፊት ላለ ምንድነው ላለማፈላለማፋ ሁን ከቦሌም ከባሌም አሜኬድ ስለዚህ እኔ አወራለሁ ቅርት አርጎ መስራት የምፈልገው ነገር አወራለሁ ሳወራው ለእኔ ተሳግቶልኛል ነገር አረጋለሁ ብዬ ለን ጥጋዊ የሌለበትን ቦታ እየመረጥኩ ልሄድ ነው ማለት ነው

ብቻ ነገር ነው ሌላ ምን እንላለ ስለ ነው ማድረግ የፈለግነው አንደኛ ፕላትፎርምን ፕሮሞት ማድረግ ሁለተኛ ደግሞ አክ ሰዎች እንደዚህ በቢዝነስ ዙሪያ የሚሆን ሀሳባቸውን በግልጽ ማውራትን እንዲችሉ እና አሁን ኤክስፔክት ካደረግ ነው በጣም ትንሽ ነው ራሱ ያለው ሰው ይህ ምን ያሳያል ሰዎች በሀሳባቸው እንደማያምኑ በራሳቸው እንደማያምኑ እና ብዙ ጊዜ ሰው ለቀልድና ለፌዝ ወይ ለመጨፈር ይወጣል ሶሻል ሚዲያ ላይ ሲምፕሊ የምታደረገው ሶሻል ሚዲያ ላይ ቱ ትሪ ሀሳብህን ምን ማድረግ እንደምትፈልግ ካገኘህም ገንዘቡን ምን ግን ማችለስ ያለው ሰው ይሄንን ማድረግ የሚፈልግ አይዲያ ነው የብዙ ኤክስኪዩዝ ልትበሉ ተራ ነገር ነውማድረጉ በጣም ከባልበጣም ያስቀኛ አንዳንድ ጊዜዎች በጣም ዩኒክ አይዲያ አለኝ በቃ ነገር ይባላል ስሰማ ሚሊዮን ያለበት ህዝብ ላይ ይኔ አይዲያ ዩኒክ ነው የሚባል የለም አለስ የሌለና ያልተፈጠረን ነገር እስካርሰራ ያ የሚባል ነገር የለም ኢንትስቲንግኛም እንደዚሁ ወንድሜ ከሆነ ነበረን ሾ አራት ዓመት አምስት ዓመት አካባቢ ትልቁ ቻለንጃችን ጨራሽ ቴሌቪዥን ላይ አይዲያን ይሰረቃሉ እንደዛ ያለ ልጅ አሁን የለም እየሰራ አይደለም እንደውም ይሄንን ፕላትፎርም መጠቀም ያለበት ሰው ኢንቨስተር ያገኝበት የሚመለከት ሰው አለና እንደዚህ እንደዚህ አይነት ነገሮች ላገኝበት ይችላለሁ ተብሎ ነው ያለበት ማስታወስ ከኝ አሁንም እንደዚህ ወደኋላ ሊሄድና አራት አመት አምስት ዓመት አካባቢ ኢትዮጵያ ውስጥ ራሱ የውጭ ወርቅ እየተባለ ከውጭ ይመጣ ወርቅ አላል እሱን የሚሰራውን ማሽን ቻይና ሄዶ ተምሮ ራሱ ይሰራዋል እዚህ ፖሊሽ አርገ እነዚህ የከበሩ ድንጋዎች ና ቀለበት ናም ነገር ያደረገዋል እንግዲህ በአጋጣሚ ንሾም ካየ ይማርበት ያስባል ነገርኩት ይህን ነገር ይዘ ለምን ወደ ሚዲያ እነዚህ ነገሮች የሁሉ እስኪል አለ አይ

ቆንጆ ነበረ ብዙ ሰው ቀይሮ ይወጣል ይባላል አው በአጋጣሚ አላደርኩም ዚብር መስገን ግን ሰዎች አንተን ለማጥፋት ሲፈልጉ ምን ያህል ድረስ እንደሚካሄድ እና እኛ ኮ ተንኮለኞች ነን ይባላል እል ነበረና አሁን ተንኮለኞች ነን ወደሚለው ወደ ማመን ሄጃለሁ እንደ ሶሳይቲ በጣም ተንኮረኛ አን እኛ ለራሳችን ቦታ የምንሰጠው ሰው ሲወድቅን እኔ ኬናን በጣም ጎበዝ ኮፊ ኤክስፖርተር ነኝ ደግሞ ቴክኖሎጂ ላይ ነኝ ስለዚህ ውድድሬ ምንድን ነው የሚሆነው ከሱ በልጭ የምገኘው የእሱን ኳሊቲዎች ምንድ ነው ትክክለኛ ነገር ምንሰራ ሰራ ይህን ነገር አደረገ ጥሩ ቅናት እኳለ ምን ቦታ ላይ ልገኝ የምትለው ነገር አለ እኔ እሱ ጋር አልደርስም መድረስ ለማልችል ምን አንተ ስትወድቅ እኔ ምንም አልጨመርኩ ግን ከአንተ የተሻልኩ ስለሆን በመውደቀህ ምን ደስተኛ ውስጥ ያለው ይሄ ሰው ቅናት አንተ አንተመጣ ጥሩ ቅናት ደግሞ እንደሱ ልሁን መመኘት ጥሩ ቅናት ችግር አንተም አንተ ታግዘዋለ ያንን ሰው እና ይህ ነገር ነው የተፈጠረው እና በአጋጣሚ የወንድሞቼ ልጆች ከአሜሪካ መጥተው ነበር እና እነሱ መብላ ፈለጉ ምግብ እና በእምነት የሚባል ሬስቶራንት ቁጭ ብለን ወዘሮን ሲክስ ቢያን ስረሰት አካባቢ መኪና ዥስ ወጣ የሆነ ሰው ማቀው ሰውዬ ከሆነ ድርጅት ሰዎች ጋር ሁሉ የሚታይ ሰውዬ አይቱ ልክ ስልክ ሲያወራ አየሁት ምንፈልገ ነው ብዬ አየሁት እዛ እየተገላመጠ ሄደ የመኪና አይነት ስለስቼ እነዚህን ህፃናቶች ይዤ በእምነት ሄድኩኝ እና በየአይነቱ አዘንበየአይነቱ ለመብላት ለናንቋ ምግብ ቢሆን ለስጋ ስጋ ቤቱ አለ በዛ ለዛ ብዬ ነው እዛ ቦታ ላይ ቁጭ አልን ቁጭ ብለን ቦታም አልነበረም ቤቱ በጣም ሞልቷል ቁጭ ብለን እየበላን እያለ

በጣም ምድነው የተፈጠረው ብዬ የጠየቋቸው ብዬ ያለ አይ እንግዲህ ያላቀ ምናምን አይ ቲንክ እዚህ የሚታሰሩ እንግዲህ የዶላር ኬዝ ነው ምናምን ነገር አለ እና እንደዛ ሊሆን ይችላል ከዶላር ጋር የሚያነቃቃይ ነገር የለም ብዬ ኮንፊደንስ ምንምትን አለ አቤት ምንድን ነው ስላቸው ምንም ጥሪ ወረቀት የለም ምንም ነገር የለም ከዛ በኋላ ምድነው ሲባል አይ የሆነ የፍርድ ቤት ኬዝ ነበራችሁ ከሌላ ድርጅት ካሉ አዎ

ታይቶ ነው የሚወሰነው አካባቢ እኮ አላየው ይሄ ባልታየበት ሁኔታ አርብ ማታ ታሰርኩ ማለት ነው የታሰበው ምንድ ነው ቅዳሜ ሁድ እዛ ታድራለ ሞራሌ ምን ትጎዳለ ዛሰኝ ሁለት ነገር ተብሎ እንትን ነው እና አንደኛ ወረቀት የለም ሁለተኛ ምንም አይነት እንትን የለም ምንም የሚታይ ነገር የለም ስለዚህ በዛ እንትን ክሱም ውድቅ ተደረገ ማለት ነው ይሄ የሚያሳየው ነው ሰው ተወዳድሮ አይደለም አንተን ማሸነፍ የሚፈልገው አንተን ጥሎ አንተን አሳስሮ አንተን ከዚህ ሀገር አስወጥቶ ነው ሄድ ያለበት እና እንደዚህ አይነት ሰዎች አሉ ስቲል እኛ ሪታሌት አላደረግ ነው የትኛውም መንገድ አላደረግ ፍርድ ቤትም አሸንፈናል እና ካሳ እንኳን አልጠየቅም ማለት እኛ ቱ ቢዚ ስራ ላይ ነው ሌሎች ሰዎች ደግሞ አንተ ዲፓርትመንት ቁጭ አድርገው ፌስቡክ ላይ ልጠፍቀው ፐርሰናል እንትነ ላይ ምን ተደረገ የሚባለውን ነገር ትለጠፍ ከትሄድ ከየተዋል የሚባለውን ነገር የሚቀጥር መኪና እያስከተሉ የት እያስከትሉ ገባ ብለው ብለ የሚያስከትሉ ሰዎች አሉ እነዛ ሰዎች ለሚከታተሉኝ ሰዎች የጥሩ የስራ ድል ፈጥረዋል እሱ ይመሰገናባት አንድ ሰው ቀን ሰው አልከ እንደ ቤዚክ ችግር ነው ብያ አስባለሁ በስተለይ በጠቃላይ እንደ ማህበረሰብ ሌላውም በማጣት ሞር ደስተኛ መሆን እንትን አለ ሌላኛውን በማግኘት ውስጥ ሳይሆን ማለት ነው ግን አንድ ቅርብ ላስትዊክ የሆነ ሰው አግኝቼ የነበረ እና ኢንትረስቲንግ እሱ የገለጸው አንድ ሰው በማግኘቱ አገር ላይ ያለው ኢኮኖሚ አንድ ሰው መኪና ገዛ አለ ከመኪና ሻጭ ነው መኪና የሚገዛው ከዛ የሄድና ከማዳያው ነዳጅ ይሞላል ከዛ የሄድና የሆነ ጋራጅ ላይ ሰርቪስ ያረጋል ከዛ የሄድና ከሆነ ስቁ ስፔርፓርት ገዝቶ እንትን ይላል ብቻ ስታየው ኢኮኖሚ ነው የሚንቀሳቀሰው አንድ ሰው የሆነ ሀብቱ ፒክ አረገ ገንዘብ አለው ማለት የሆነ ይዞት አቅፎት የሚያድር ነገር አይደለም ቤት በመግዛት ካፌ በመክፈት በቃ በህብረተሰቡ ላይ ኢንቨስት የደረገ ነው አንድ ሰው ሊያድግ የሚችለው እና ላይክ አንድ ሰው ማግኘት ምን ያክል ኢኮኖሚ እንዳለው ያንን አይነት ተሳሰብ ሞር ቢኖር እንጂ ብዙ እኔም ላይክ በጣም እንድን ከማያቸው እና ስር የሰደደ ችግር ብዬ የማስበው የደስታ ምንጭ ያንተ ማግኘት ሳይሆን የሌላ ማጣት ላይ ቤዝ የሚያደረግ ከሆነ እትክድ እንደ ግለሰብ ባይሆን እንደ የሃይማኖት ሩፕ የብሄር የፖለቲካ ሩፕ የሆነ አስተሳሰብ ሊሆን ይችላል እና ያንን ሽፍት ማድረግ ከተቻለ እና ደግሞ የሆነ አይላንድ አይደለም ሰው አንድ ሰው ወደቀ ማለት ሳምሃው አንተ ኤፌክት ላይ አንተ አካባቢ ላይ ከተማ ላይ ያ ኤፌክት አለው አንድ ሰው አደገ ማለትም በተመሳሳይ ናክል ኤፌክት ያለውና ጥሩ ነገር ነው ያነሳው ሀብትሽ ሰ ይሄ አልፋል ብዙ ቢዝነሶች ሞክራል ብዙ ሰው አግኝተሃል ድጄ ሆነ የሰዎችን ሁኔታ በደንብ ለማጥናት አስችለው እና በዚህ ሁሉ ፕሮሰስ የተማርከው አንድ ዊዝደም ቢኖር እና ይሄን ደሞ ሰዎች ወስደው ፕራክቲካሊ እንትን ቢሉት በጣም አሪፍ ነው የምትለው ምንድን ነው ወደ ቅድሙ ነው እኔ በጣም ቀላል ነገር ይመስላል ግን አይደለም ለእኔ ምክንያቱም ኢንተርፕኖር ስትሆን ገና ሳጀምር እንዴት አድርገ የሰውን ህይወት እንደሚጨምር ቀደም እንዳልከው እንዴት ሊያሻሸል እንደሚችል አንተም እንዴት ብለ ነው ሰክሰስፉል እንደምትሆን ትስለዋለ ግን እዚህ ጋር ደግሞ ዲሲሽን ሜከር ደግሞ ስላልሆን ዲሲሽን ሜከሩ ደግሞ አይቻልም የሚል ነገር አለ አይቻልም ሲልህ ጥሩ እንኳ ሪዝን አይሰጥ ለዛ ነው እና ኢትዮጵያ ውስጥ መስራት ከፈለግ ያቺ ነገር ሀስት ከቻልክ ግንባር ላይ ተለጥፈው ስገባ ጀስቶ ኖ እንቢ አይቻልም ካልቀኝ አልቀበልም ብለ መጀመር መቻል አለብ እና አንዳንድ ጊዜ እሱ ነው ሁለተኛው ይሄ አፒራንስ ማታ ያደርጋል ኢትዮጵያ ውስጥ በቃ የሆነ ቦርጫም ቤት የነዳ የሆነ ካራባት አርገ በቦዲጋርድ የሀብታም ፓክ ነው ነውሳቁ ራሱ የተለየ ሳቅ ነውእና ያ ነገር ኤክስፔክት የተደረገ የተሳለ ነገር አለ አንዳንድ ጊዜ ሀ ቢት ሲስተም ሀው ራንደምሊ ሰው ይርቁበት ቀናል ኦፕቲክስ አብረ ሚድ ምክንያቱም አንድ ገዛፍ ትላለ ትን ትባላለ ተብሎ እሱ ሳይፈተሽ እኔ ግን ተፈትሽ ቦታ አለ ነጭ ቦታ አለ ምክንያቱም ስል ነጭ ነበር ጆሮን አማርኛ አይችልም በቃ እሱ አሁንም እሱ ተፈትሾ እኔ እሱ ሳይፈተሽ ገብተን እንትን ያልንበት ሁኔታዎች ነበሩ አንደኛው ና ግ ኢትዮጵያ ውስጥ ሰዎቹን ቻንጅ ማድረግ አለብ ቢሮ ማንቋት አለብነገ ካልኝስምን ሰት ጉዳ የባለልጣኑ ይጠብቃምክንዳንድ ጊዜን ወረቀት ለመፈረም ክስ ሶት ሰንድ ሰው ሶስት አራት ሳምንት ያመላለሳል ለመፈረም ብ ታበት ተደርጎ ለመፈጥሩም ጠቢያዊ ድረጋ ነው የቱርክ ላይ በፊርማ ምክንያት እንዲዘገይ አልፈልግም ምክንያቱም ያ ቢዝነስ እኮ በእኔ ፊርማ ምክንያት በጣም ብዙ ነገር ሉዝ ሊያደርግ ይችላል አራት ዓመት ለታክስፔር ሎንግ ታይም እና ይሄ ነው እዚህ ላይ ኤግዛምፕል ያል ለምሳሌ ኮድ ሁለቶችን መኪኖችን እየመዘገብን ነው ላይ አሁ ብየዋለ እየመዘገብን ነው እያሰራን ነው ኮድ ሁለት መኪኖች መስራት የለባቸው ተዋል ለምን ታክስ አይከፍሉ

ደግሞ ኦይል ኤክስፖርት ኢምፖርት አደለ ስለዚህ ምድ ነው በሰዓት ወደ 800 ወንበር ባዶ ነው የሚንቀሳቀሰው ከተማ ስለዚስንት ወንበር አዲስ አበባ ውስጥ ያ ማለት ያህን ያህል ሰው መኪና ውስጥ ተቀምጠ ባዶ ወንበር ውስጥ መሄድ ይችላል ነዳጁ አይጨምርብም ትንሽ ወይቱ ስለሚበዛ የተወ ርት ምናብ ሊጨምርብ ይችላል ግን እንደ ሀገር ሞር መኪና ከምታስገባ ያለው መኪና ኤፍሽንት ሊመጠቀም ይሻላል ሁለተኛ ደግሞ መንግስት እነዚህ መኪኖች ታክስ እኛ ገብተው ቢከፍሉ ከሶስት እስከ ስድስት ቢሊዮን ብር ይልይ ታክስ ማግኘት ይችላል ስለው አንተ ስለ ታክስ ምን አገባ መንግስት ነው ያለው እና ይቅርታና ዲሲሽን ሜከሮቻችን እንደዛ አይነት ሜንታሊቲ ያለ ኦ ማይ ግድነስ ገንዘብ ነው ለመንግስት መንገድ ይሰራበታል እንትን አረግበታለሁ ምን ብሎ ቶሎ ብሎ ግንባረን ስአዲስ ፕሮጀክት አድርገ የራሱ ይቀበላል እሱም ሬዚ ያገኝበታል ይሄ አይደለም ኢትዮጵያ ውስጥ ኖ ማለት ስራ የሆነበት ሀገር እየሆነ ነው ያለውእና ምናሰኝ ኢትዮጵያ ውስጥ ዩ ን ት ግን ኖ የሚባለውን ነገር ሳትሰማ ጆሮን ደፍነ ትን ብለ መሄድ ነው ያለብህ እና እነዚህ እነዚህ ነገሮች አሉ እና ሰው ከቤተሰብ ጀምሮ ምን ተቀጥረ ስራ ምን ያደረግልል ምናምን ነው የምትባለው ይህንን ነገር ኖ የሚባለውን ነገር አለመቀበል እና በራስ አምነ መሄድ መቻል አለብ ከዚህ ሁሉ አሁን ካለን ኮንቨርሽን አንዱ እንዳልከው ኖ የሚባል መልስ አለመውሰድ እና ፑሽ ማድረግ የስ ከላልከኝ አልሄድም ካልክ ቢ ሰውም በቃ እስኪ ብዬው ልገላገልም ሊሆን ይችላል ን ከዛ ደግሞ እንዳልከው ፎስ ዋት ወርክስ ላይ እንደዚህ የሀገር በልብስ የሚያምን ምናምን የሚለውን በሚያምነው

አንዳንድ ነጮች ምን ይላሉ የሚባልም እንትን አለ እና ነገር ምክንያቱም ሰው የሚፈልገው ይሄ ነው አንተ ፓወርን ታቋለን ስ ቢካዝ የሆነ ሰው ግን አላመነብህም አንድ አያቀም ቢዝነስ ፕላንን አላየም ስለዚህ የሚፈልገውን ነገር አሳይተል ይገባቸዋልእና ባለባበስ ነገር ለስን ለስ ነው ኢትዮጵያ

ዜሮ ቢሆን ካልተቻለ ፐርሰንት ቢሆን ይላሉ ምክንያቱም አሁን ላይ ካየ ኢትዮጵያ ውስጥ እንኳን ያለው ቻሌንጅ በጣም ከባድ እዳችን እንኳን በጣም ከባድ ነውእና እኛ ያስብ ነው ምንድነው ኤሌክትሪክ መኪኖችን እያስገባን ያለ ነው ካርስ ኦርደር አርገናል ኔክስት ና ዴስ እጃችን ብለን እናስባለን የተወሰኑም ጅቡቲ እየደረሱ ያሉ መኪኖች አሉ እኛም አረግ የምፈልገው አንድ ኤሚሽን ትቀንሳለ ሁለተኛ

ለባንኮችም ታሳያለ ከዚ በፊት መቶ መኪኖችን አስገብተን ለሰዎች አከፋፍለናል የነዳጅ መኪኖች ናቸው አሁን ደግሞ ሁለት መቶ መኪኖች አሉ እነዚህ መኪኖች እንግዲህ ለአራት ከተሞች ነው ዲስትሪቢት የምናደረጋቸው ባህር ዳር ጎንደር አዋሳ አካላየ ደቡ እና እነዚህን እያደረግን ያለ ነው ሰው ሀገራችንን ሰላም ያደርግልን እንግዲህ ዋና መቀለ የሚመግባት አላማ ነበርን በዚህ አሁን ባጋጠመው በጦርነቱ ምክንያት ብዙ ቴስቲንግ ማአት ስራ ከሰራን በኋላ አንፎርችነትሊ ይህ ነገር ሀብን አረገ ወደዛም እንሄዳለን እግዚአብሔር ሀገራችን ሰላም ካረገልን ኦሮሚያ ክልልም ሁለት ከተሞች ውስጥ እንጀምራለን በአጭር ጊዜ ውስጥ ናዝሬትና ቢሾፍቱ ላይ እንጀምራለን ሰው አላማችን የተለያዩ ከተሞች ላይ ፉትፕሪንት እንዲኖረን ነው ከዚህ በፊት ላይቤሪያ ኤክስፓንድ አርገን ነበር ሚኒስትራችን ሚኒስተራችን ትዊት ነው ወደ ላይቤሪያም ኤክስፓንድ አርገን ነበር ኮቪድ ላይ ነው የቆመው አሁን ላይ ወደ ዛምቢያም ዛም ራይድ ብለን እየገባን ያለ ነው ጅስ ፔፐር ወርክ ላይ ደርሰናል እነዚህ ከጨረስን በኋላ ይገባለን ማለት በጣም ደስ ይላል ደስ ይላል ስለ የእኛ ብዝነሶች አሁን እያየን የመጣ ነው ላይክ ወደ ላይ አገር በጣም ትልቅ ነገር ነው እዚህ ያለውን ዲስፓ ቻለንጅ አልፈን ወደ ሌላ ለሌላ ሀገር ይቀላል ግን እዚህ ጨርሰ ገና ወደ ሌላ ቦታ መሄድ ካለንም አሰራር ካለንም ነገር በጣም ከባድ ነው ግን ብዙ መግፋት አለብን ግሎባሊ ብያስባል እንደ ቢዝነሶች ሌላ ግን የመጨረሻ እኛ ላነሳ ነው አንተ

እንትኑ ላይ መዝለ ነው ነው በተለይ የምር ብዙ ጊዜ ዲያስፖራችን ሳገኝ እሱን ነው በቃ ልኬ እንደዚህ ያጎቴ ልጅ ይሰራል ምና አይሆንም ነው ምለው ለምን ብትል የእኛ ሀገር ላንድስኬፕ እንደምታውቀው ነው ያለው የስራ ሁኔታ አስበው አንተም ኖረ ላይሳካ ይችላል እንኳን ሳትኖር አንተ ሳትኖር ደግሞ ሌላ ታሪክ የሚኖረህበት እና ብዙ ጊዜ እኔ የሚገጥመኛል የሆነ ብር በመላኩ ብቻ ብዝነስ የሚሰራ የሚመስለው ሰው ዛ የሆነ ኤክስፐርቲ ላይ ስላለ ቅድም እያወራ እንደነበረ ወይ ትልቅ መሀንዲስ ሊሆን ይችላል አንድ ካምፓኒ ወይ ሶፍትዌር ዴቨሎፐር ምናምን እና የሆነ ቢዝነስ ለመጀመር ላክ እያደረገ ያለው ነገር ገንዘብ ብቻ የሚመስለው ሰው አለ እና ሌላ አንዳንድ ሰውም የሆነ የሚገጥመኝ እንትን የሚልም ሰው አለ እኔ ብር ብቻ ላገኝ እንጂ አንዴ ነው የምትኮሰው ምና የሚል ሰው ገጥማያቀከዚ ምንድ የምትሰራው ስል እኔ ብሩን ስጠኝ መጀመሪያ የሚል ሰው አለ ብዙ ጊዜ እና ይረሳል ኤክስኪሽን በዚህ መል ገንዘብ አንዱ ትልቁ እንጅን ነው ግን ያ ስለ አሁን የሆነ ጊዜ የምንዳወራ ነው ነዳጅ ነው መኪና ያለ ነዳጅ መንቀሳቀስ አይችልም ለቢዝነስ እንደዛ ነው ግን ነዳጅ ብቻ ግን መኪናን ሊሆን አይችልም ለዛ የቢዝነስ ነዳጅ ነው ለእኔ ገንዘብ ብዬ አስባለሁ ስለዚ በዚ እናጠቃልለየዛሬውን ይህ መሪ ፖድካስት ነው ዛሬ እንግዳችን የነበረው ሀብታሙ ነው ሀብታሙ ብዙ ቢዝነሶችን ሰርተዋል ሬስቶራንት ዲጄነት እዛም ደግሞ ታክሲ ውጭ ያለም ታክሲ ቢዝነስ ላይ እዚ ደግሞ አክ ብዙ ታክሲዎችን አገልጌት የሚያደርግ የራይድ ሄሊንግ ካምፕኒ ዛይ ራይድን ፋውንደር ና ሲኦ ነው ከዛ ፔመንቱን ደግሞ በደንብ ሊቀይር የሚችል አሪፍ ፔይን የዛ ስቶሪዎችን እና ፐርሰናል እንጂ እንዳደረጋችሁ ተስፋ እናደርጋለን በሌላ ኤፒሶድ ይገናኛለን ስለመጣጣቆንጆ ቡና